ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። ሳይንስ እና ቴክኖሎጂ ዩኒቨርሲቲ ምክትል ፕሬዝዳንት እና አምስት ሰራተኞች በሙስና ተጠርጥረው ተከሰሱ። በዋና መንገዶች የሚገነቡ ህንፃዎች አፓርታማ እንዲቀላቀሉ በመመሪያ መገደዳቸው ቅሬታ አስነሳ። ጥብቅ የሆነ የቡና ምርት ግብይት ህግ ጸደቀ የሚሉት ናቸው። ወደ ዝርዝሩ እናልፋለን። በአዲስ አበባ ዩኒቨርሲቲ የሳይንስ እና ቴክኖሎጂ ዩኒቨርሲቲ አስተዳደር ጉዳዮች ምክትል ፕሬዚደንትን ጨምሮ አምስት የዩኒቨርሲቲው የተለያዩ ክፍል ኃላፊዎችና መምህራን በሙስና ወንጀል ተጠርጥረው አርብ ሰኔ 30 ቀን 2009 ዓ.ም ምረት ክስ ተመሰረተባቸው። ክስ የተመሰረተባቸው የዩኒቨርሲቲው ምክትል ፕሬዚደንት ዶክተር ላከ ማርያም በርሄ፣ መምህርና የተማሪዎች አገልግሎት ዳይሬክተር አቶ አለም ሸት ገብረዋህድ፣ መምህርና የተማሪዎች አገልግሎት ምክትል ዳይሬክተር ትምህርት ሸቱ፣ የትራንስፖርት ቡድን መሪ አቶ ሲሳይ መንግስት፣ የግዢ ባለሙያ አቶ ቢተውልኝ አየሁና የንብረት አስተዳደር አቶ ገብረስላሴ ኃይሌ ናቸው። ተከሳሾቹ የመንግስት የግዢ አዋጅንና መመሪያዎችን በመተላለፍ በ2007 በጀት ዓመት ለተማሪዎች አገልግሎት ከሚውል ሎከር ግዢ ጋር በተያያዘ በመመሳጠር ጥቅም ለማግኘትና ለሌላ ለማስገኘት በማሰብ በዩኒቨርሲቲውና በመንግስት ላይ ጉዳት መፈጸማቸውን አቃቤ ሕግ በክሱ ገልጿል። ተከሳሾቹ የሚገዛው የብረት ሎከር መሆኑ በጨረታ ተገልጾ እያለ ጨረታው ከተከፈተ በኋላ የእንጨት ሎከር ግዢ እንዲፈጸም ማድረጋቸውንም አቃቤ ሕግ በክሱ ጠቅሷል። በጨረታ ሰነዱ የሚገዛው የብረት ሎከር 300 መሆኑ የተገለጸ ቢሆንም ጨረታው ከተከፈተ በኋላ 750 ሎከር እንዲገዛ ትዕዛዝ በመስጠት በተለይ ዶክተር ላከ ማርያም በመንግስት ላይ ጉዳት ማድረሳቸውን አቃቤ ሕግ ጠቁሟል። የመንግስት ግዢ አዋጅንና መመሪያን በመጣስ በፈጸሙት ህገወጥ ግዢ የ74980 ብር ጉዳት በማድረሳቸው የመንግስትን ስራ በማያመች አኳኋን በመምራት የሙስና ወንጀል ክስ ተመስርቶባቸዋል። ዶክተር ላከ ማርያም ዋስትና ተከልክለው ጉዳያቸውን በማረሚያ ቤት ሆነው እንዲከላከሉ እና ሌሎቹ በዋስትና እንዲፈቱ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 18ኛ ወንጀል ችሎት ትዕዛዝ ሰጥቷል። የአዲስ አበባ ከተማ አስተዳደር ምክር ቤት 10ኛውን ማስተር ፕላን እስካሁን ባያጸድቀውም ማስተር ፕላኑ መነሻ ተደርጎ የተዘጋጀውና እየተተገበረ የሚገኘው የግንባታ ፈቃድ አሰጣጥ መመሪያ ከዚህ በኋላ የሚገነቡ ህንፃዎች የመኖሪያ አፓርታማዎችን እንዲቀላቀሉ አስገዳጅ አሰራር መፍጠሩ ተቃውሞ ቀሰቀሰ። በተለይ በዋናነት ተቃውሞ ያስነሳው ከ30 ሜትር ስፋት በላይ ባላቸው ዋና ዋና መንገዶች የሚገነቡ ህንፃዎች እንደየቦታቸው ባህሪያት እስከ 60% ድረስ የመኖሪያ አፓርታማዎችን ቀላቅለው እንዲገነቡ መደንገጉ ነው። የተቃውሞ አቅራቢዎቹ መነሻ በዋና ዋና መንገዶች የሚገነቡ ህንፃዎችን ለአፓርታማ አገልግሎት እንዲውሉ ማድረግ ከአገልግሎት አሰጣጥ አንጻር አይሆንም የሚል ነው። ምክንያቱም በእነዚህ ቦታዎች ውካታና ጫጫታ የሚያስተጋቡ የምሽት ክበቦች፣ የተሽከርካሪ ድምጾችና የተለያዩ እንቅስቃሴዎች በብዛት ስለሚስተዋሉ ለመኖሪያ አመቺ አይደለም የሚል ነው። ከዚህ በተጨማሪም አልሚዎቹ አፓርታማ ከተገነባ በኋላ የሚገዛው አካልስ ማን ነው በማለት ጥያቄ እያነሱ ነው። የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን የግንባታ ፈቃድ አሰጣጥ ንዑስ የስራ ሂደት ጊዜ አስተባባሪ አቶ ነቢዩ ጌታቸው ለሪፖርተር እንደገለጹት ይህ አሰራር ተግባራዊ መደረግ ከጀመረ ወዲህ በርካታ ቅሬታዎች እየቀረቡ ነው። እንደ ባለሙያ በዋና መንገድ ላይ የሚገነቡ ህንፃዎች ለመኖሪያ አገልግሎት እንዲውሉ አይመከርም። ይህንን ጉዳይ ለሚመለከተው አካል አቅርበናል። ነገር ግን ማስተካከያ ስላልተደረገ የግንባታ ፈቃድ እየሰጠን ያለ ነው በአዲሱ አሰራር ነው ብለዋል። ይህ አሰራር ተግባራዊ መሆን ከጀመረ በኋላ በርካታ ባለሀብቶች ወደ ግንባታ ለመግባት ወይም ላለመግባት እያመነቱ በመሆናቸው አፓርትመንት ከተገነባ በኋላ ተጠቃሚ ያገኛሉ የሚለውን ጥያቄ ለመመለስ እየተቸገሩ መሆኑን ሪፖርተር ያነጋገራቸው አልሚዎች ተናግረዋል። በዚህ አዲስ አሰራር ደስተኛ ካልሆኑ ኩባንያዎች መካከል የሼክ መሐመድ ሁሴን አሊ አላላሙዲ ኩባንያዎች ሁዳ ሪል ስቴት ተጠቃሽ ነው። በሼክ መሐመድ የተያዙ ይዞታዎችን ለማልማት የተቋቋመው ሚድሮክ ሲቲ ዲቨሎፕመንት ፕሮጀክት ጽህፈት ቤት ኃላፊ አቶ አብነት ገብረ መስቀል ለሪፖርተር እንደገለጹት ሜክሲኮ አደባባይ ከዋቢ ሸበሌ ሆቴል ጎን ያለ ቦታ ላይ ግንባታ ለማካሄድ ዝግጅት በሚደረግበት ወቅት
አስተዳደሩ አፓርታማ መካተት እንዳለበት አስታውቋል። የመኖሪያ አካባቢ ጸጥታ ይፈልጋል ዋና መንገድ ላይ አፓርታማ መገንባት በፍጹም አይመከርም ሲሉ ገልጸው አስተዳደሩ በህንጻው ላይ የአክሲዮን ባለድርሻ ነው ወይ በማለት አስተዳደሩ ለአልሚዎች ዘርፍ መረጣ ሊያካሂድ እንደማይገባው ጭምር ጠቁመዋል። የሼክ አላላሙዲ ኩባንያ ሁዳ ሪል ስቴት ከዋቢ ሸበሌ ጎን 6400 ካሬ ሜትር ቦታ በሊዝ ተረክቧል። ኩባንያው በዚህ ቦታ ላይ ለረጅም ዓመታት ግንባታ ባለማካሄዱ የአዲስ አበባ ከተማ አስተዳደር ቦታውን ቢነጥቀውም በጠቅላይ ሚኒስትር ጽህፈት ቤት ውሳኔ ቦታው በድጋሚ እንዲመለስ መደረጉ ይታወሳል። በአሁኑ ወቅት አቶ አብነት እንዳሉት በፒያሳ በሜክሲኮ እና በሸራተን ማስፋፊያ ቦታዎች በመስከረም 2010 ዓ ም በ10 ቢሊዮን ብር በጀት ግንባታ ለማካሄድ ዝግጅት ተደርጓል። ይህ ዜና እየተላለፈላችሁ የሚገኘው ከሶደሬ ቲቪ ነው። ኢትዮጵያ በዓለም የንግድ ገበያ የምትታወቅበት የቡና ምርት በበቂ ሁኔታ እንዳይቀርብ ያደረጉ ስብስብ የሀገር ውስጥ ችግሮችን ለመፍታት እንደሚያስችል እምነት የተጣለበት እጅግ ጥብቅ የሆነ አዋጅ ጸደቀ። አዋጁ በስራ ላይ የሚገኘውን የቡና ጥራት ቁጥጥርና ግብይት አዋጅ ቁጥር 602/2000 በማሻሻል የሚተካ ነው። ይህ አዋጅ አርብ ሰኔ 30 ቀን በፓርላማ ሲጸድቅ አዋጁን በተጓዳኝ ለመደገፍ ያስችላል የተባለ የኢትዮጵያ ምርት ገበያ ማቋቋሚያ አዋጅን የሚያሻሽል አዋጅም ራሱን ችሎ በፓርላማው ጸድቋል። የቡና ግብይት ጥራትና ቁጥጥርን እንደ አዲስ ለመደንገግ የተፈለገበት ምክንያት መንግስት ከዘርፉ ተዋናዮች ጋር በመመካከል ያላቸውን ውስብስብ ችግሮች በመፍታት አገሪቱ ለውጭ ገበያ የምታቀርበውን የቡና ምርት በመጠን በጥራትና እሴት በመጨመር የሁሉንም ተዋናዮች ኢኮኖሚያዊ ተጠቃሚነት ማረጋገጥ እንደሆነ የአዋጁ አባሪ ሰነድ ያስረዳል። የአገር ውስጥ የቡና ምርት የግብይት ስርዓት ውስብስብ ያደረጉ 11 ነጥቦች ተለይተዋል። እሴት ከበማይጨምሩ የግብይት ሰንሰለቶች መራዘም፣ በኢትዮጵያ ምርት ገበያ በቅልጥፍናና በውጤታማነት ያለመስራት፣ የቡና ጥራት ማሽቆልቆልና የቡና ገበያ ተገማችና የተረጋጋ ለመሆን ተጠቃሽ ናቸው። በዚህም መሰረት አዋጁ እሴት የማይጨምሩ የግብይት ሰንሰለቱ ተዋናዮች እንዲወጡ፣ ቡና አልሚ ባለ ሀብቶች ከአርሶ አደሮች ጋር በትስስር እንዲሰሩ፣ ምቹ ሁኔታን መፍጠር፣ ቡና በመቁላትና ቀነባብሮ በማዘጋጀት እሴት ለሚጨምሩ ህጋዊ ፈቃድ መስጠትና ልዩ ልዩ ድጋፍ ማድረግን በመፍትሄነት አካቷል። ቡና ላኪዎች በአገር ውስጥ የቡና ገበያ ዋጋ መናር የተነሳ የኤክስፖርት ደረጃ ቡና ህግን በመጣስ ለአገር ውስጥ እስከ ማቅረብ በመድረሳቸው በአገር ውስጥ የቡና ገበያ ላይ ልዩ ቁጥጥር ማድረግም በረቂቁ ተካቷል። በዚህም መሰረት የአገር ውስጥ ገበያ ዋጋ በአቅርቦትና በፍላጎት ላይ የተመሰረተ አማካይ ዕለታዊ የዋጋ ገደብ እንዲደረግበት ማካተቱን ማብራሪያው ያስረዳል። አዋጁ ለአገር ውስጥም ሆነ ለውጭ ገበያ የሚቀርብ ቡና ከአምራች ገዝቶ ለማቅረብ፣ ወደ ውጭ ለመላክ፣ እሴት ጨምሮ ለማቀነባበር እንዲሁም በችርቻሮ ለመሸጥ አግባብ ያለው የቡና ንግድ ፈቃድ ማግኘት ይጠይቃል። ለአብነት ያህል የአገር ውስጥ የፍጆታ ቡና ጅምላ ነጋዴና የአገር ውስጥ ፍጆታ ቡና ችርቻሮ ነጋዴ የሚል የተለዩ የንግድ ፈቃዶችን ያልያዘ በአገር ውስጥ የቡና ንግድ ውስጥ መሳተፍ አይችልም። የአገር ውስጥ ቡና ጅምላ ነጋዴ ለውጭ ገበያ የማይውል ቡናን ከኢትዮጵያ ምርት ገበያ በመግዛት በተፈቀደለት አካባቢ ብቻ ለሚገኙ ቸርቻሪዎች ብቻ ማከፋፈል ይኖርበታል። በተመሳሳይም ቡና ቸርቻሪ ነጋዴ ከጅምላ አቅራቢ ነጋዴ ወይም ከሀገር ውስጥ ቡና ቆይ ብቻ በመግዛት በችርቻሮ ለመሸጥ ንግድ ፈቃድ በወሰደበት መቸርቸሪያ ሱቅ ወይም ቦታ መሸጥ ይኖርበታል። በቡና ንግድ ዘርፍ ለመሰማራት ከሚፈቀዱ የንግድ አይነቶች መካከል የሀገር ውስጥ ቡና ቆይ እና የውጭ ቡና ቆይ ዘርፎች ተካተዋል። የውጭ ቡና ቆይ ከኢትዮጵያ ምርት ገበያ ከራሱ ማሳ ወይም በሌሎች የግብይት አማራጮች ቡና በመግዛት ቆልቶ ወይም ቆልቶና ፈጅቶ ለውጭ ገበያ በሚመጥን ደረጃ አዘጋጅቶ መላክ ይኖርበታል። የአገር ውስጥ ቡና ቆይ ደግሞ ለአገር ውስጥ የሚውል ቡና ከኢትዮጵያ ምርት ገበያ ብቻ በመግዛት ቆልቶ ወይም ቆልቶና ፈጅቶ ለአገር ውስጥ ገበያ ማቅረብ ይጠበቅበታል። አዋጁ ቡናን በምግብነት ወይም በመጠጥነት አዘጋጅቶ የመሸጥ አገልግሎት ሰጪዎች ላይም ጥብቅ ግዴታዎችን ጥሏል። ከእነዚህም መካከል የቡናና ሻይ ባለስልጣን በልዩ ሁኔታ ካልፈቀደ በስተቀር ከአገር ውስጥ ቡና ጅምላ ነጋዴ ወይም ቸርቻሪ ወይም ቆልቶና ፈጅቶ አከፋፋይ ውጭ እንዳይገዙ ግዴታ ይጥላል። በተጨማሪም ባለስልጣኑ ካልፈቀደ በስተቀር የውጭ ደረጃ ያለውን ቡና መግዛት፣ ማጓጓዝ ወይም ይዞ መገኘት አይችሉም። ከውጭ ገበያ የሚቀርብ ልዩ ቡና ትርጓሜና የግብይት ሂደትም በሕጉ ተካቷል። ዘገባው የሪፖርተር ጋዜጣ ነው።